سلام سلام እንዴት ናችሁ ሰላም ናችሁ ወይ ለዛሬ እንግዲህ እንደምታዩት ይሄን ቆንጆ የቂንጬ ሰላጣ የሰራሁት እዚህ ጋር ቂንጬ አለኝ ታጥቦ የተቀመጠ ነው ሽንኩርት አለ እዚህ ጋር ድቅቅ አርጌ የከተፍኩት ነው ቲማቲም አለ አቮካዶ አለ ቃሪያ አለ ሎሚ አለ እንግዲህ ቆንጆ ሰላጣ አብረን ሰራለን ማለት ነው አብራችሁ እንድትቆዩ ኮዲው ጋብዛችኋለሁ አመሰግናለሁ እዚህ ጋር ቂንጬውን መቀቀልበት ውሃ ጥጃለሁ ለአንድ ካፕ ቂንጬ 3 ካፕ ውሃ ነው የተጠቀምኩት ውሃው እስከሚፈላ ድረስ እዚህ ጋር ደግሞ ከታተፋለሁ ማለት ቂንጬው ዛጋ እስኪበስል ድረስ እነኝን ከታተፋለሁ አነስ አነስ አርጌንም ከታተፋቸው በትንንሹ ከቂንጬው ጋር ተመሳሳይ እንዲሆንልኝ አነስ አነስ አደርጋቸዋለሁ እንግዲህ የቂንጬ ሰላጣ በጣም ቆንጆ ነው በቀላሉ የሚበስል በፍጥነት የሚሰራ ገባ ብለን እንኳን በቃ ይሄ ቂንጬው እስኪበስል ድረስ እኛ ይሄን ከተፍ ከተፍ አርገን ሰርተን ቆንጆ የቂንጬ ሰላጣ ይወጣዋል ማለት ነው እዚህ ጋር ውሃ ፈልቶልኛል አጥብ ያስቀመጥኩትን ያጃ ቂንጬ ጨምራለሁ ቂንጬ በተለያየ መንገድ ሰርተን ብንጠቀመው በጣም ለጤናችን ጥሩ ነው ያጃ ቂንጬ በውስጡ ፋይበርን የያዘ ነው ለጨጓራችንም አይከብደንም በቀላሉ ይፈጫል ማለት ነው እንግዲህ ቂንጬ ተመራጭ ምግብ ነው በምንፈልገው መልኩ ሰርተን ብንጠቀመው በተለይ በዚህ በሰላጣ እንደዚህ ተሰርቶ ብንመገበው በጣም ይጣፍጣል ጊዜ ሳይፈጅ በቀላሉ መስራት እንችላለን ማለት ነው ቂንጬው በቃ በዚህ መልኩ በስሏል ማለት ነው ይበቃዋል ውሃውን ጭርስ አድርጓል በቃ መካከለኛ የሆነ አበሳሰል ነው የበሰለው እንደዚህ ጥሩ ሆኖ በስሎልኛል አሁን ቀዝቀዝ እንዲተውና ሌሎች ያልጨረስኳቸውን መከትፋቸውን ነገሮች ከትፋለሁ ማለት ነው ከዛ በኋላ ከቀዘቀዘልኝ በኋላ አንድ ላይ ቀላቅላቸዋለሁ ማለት ነው ከታትፌ ጨርሻለሁ አሁን ከበሰለው ቂንጬ ጋር እንደዚህ ቀላቅላለሁ ማለት ነው ቃሪያ አለኝ እዚህ ጋር ቲማቲም አቮካዶና ሽንኩርት ነው ተጠቀምኩት ለሰላጣው ሶስ ለመስራት የተጠቀምኩት ጨው አድርጌያለሁ ቆንዶ በርበሬ ያትክልት ዘይትና ሎሚ ወይም ኮምጣጤ መጠቀም እንችላለን እነዚህን አንድ ላይ በደንብ ቀላቀላቸውና ያነሰውን ነገር ቀመሼ ጨምሬ ሰላጣው ጋር አንድ ላይ አድርጋቸዋለሁ ማለት ነው
ጥላቅ እየጨርሻለሁ። አሁን በሳህን ማቅረብ ፈልጌ መጀመሪያ በትንሽ የሳህን ሰላጣውን አደርግና ምግብ ማቅረቢያው ሳህን ላይ የሚበላበት ሳህን ላይ አሳምሬ አቀርበዋለሁ። እንደዚህ ቆንጆ አርጌ አሳምሬ አቅርቤዋለሁ። እንግዲህ በጣም የሚጣፍጥ የአጃ ቂንጬ ሰላጣ ነው ማለት ነው። ቪዲዮውን እያያችሁ ላይክ፣ ሼር፣ ኮሜንት ለምታደርጉኝ የዩቲዩብ ቤተሰቦቼ ከልብ አመሰግናለሁ። አብሮነታችሁ አይለኝ። ለዛሬ ስለተከታተላችሁኝ ከልብ አመሰግናለሁ። ሌላ ጊዜ ሌላ ቪዲዮ ይዤላችሁ እስከምመጣ ድረስ ሰላም ቆዩኝ። አመሰግናለሁ።